ፕሬዚዳንቱ ወደዚህ ሀገር ጋበዙኝን ኢትዮጵያን ሄሪቴጅ ማመስገን ፈልጋለሁ። ኢትዮጵያን ሄሪቴጅ ሶሳይቲ ማመስገን ፈልጋለሁ። እሺ በጣም ሙቪንግ የሆነ የሚያንቀሳቅስ ንግግር ነው ከኤርሚያስ የሰማሁት። በአይምሮ ላይ መጣው ይሄ ሰው የጋዜጠኛ ነው ወይስ ፖለቲከኛ የሚል ፕሮግራም ስላነሳ ነው። ግን ወደ ተነሳሁበት ከመጀመሪያ በፊት እኔ ነገ ወደ ኢትዮጵያ ስለምሄድ አንድ ሁለት ነገር ያለውን በጥያቄ መልክ ላቀርብለት ስለፈለኩ ነው። አንደኛው ወንድ ከሆኑ የሚል ነገር ሰማሁ። እኔ ኢትዮጵያ ወደ 14 የሴት ሚኒስትሮች ተሾሙበት ሀገር ስለምሄድ ትንሽ ያስቸግራል። ይሄ ባይፈሪኬሽን እኔ የቀረ መስሎኝ ነበር። ወንድ ከሆኑ ከሴት ከሚባለው አሁን አልፏል። አንድ ይሄ ነው የወንድ ሴት ዲቫይዱ የቀረ መስሎኝ ነበር ነው የምለው። አንድ ይሄ ነው። ሌላው ቦስተን 3 ሳምንት ስቀመጥ አንድ ወዳጅ የሆነ የቲፒኤልኤፍ ዋናው የፖለቲካ አመራር ተገናኘን። ፖለቲካ አንድ ነገር ነው፣ ጓደኝነት ሌላ ነው። እከሌ አልኩት፣ እንደው አገረ ሳትገባ እኮ መንግስት ወረደ አልኩት። አይ አሁን እኛው ቲፒ ነን ያለነው አለኝ። አሁን ካቶ ኤርሚያስም ይሄንን ነው የሰማሁት። ይሄን እየደገፍኩ ሳይሆን በጣም ገረመኝ። ቲፒኤልኤፋዊ መልስ ብየዋለሁ። አሁንም እኛው ነን ነው፣ የሞትንም እኛ ያለንም እኛ ነው። ኦኬ። ሶስተኛ ለብቻ የምንነጋገረው ስለ ዶኪመንት አለን ስለሚባለው ነው። በእድሜም ስለምበልጠው እኔና እሱ ብንነጋገር ደስ ይለኛል። እኔ የዚህ የዶኪመንት አቀራረቡ ጉዳይ የእንትን ነገር ይመስለኛል። ትንሽ ብላክሜል እና በፈረንጆች የህግ ቋንቋ ምንድን ነበረ ስሙ ጠፋኝ አሁን ለጊዜው። ሰው አንድ ነገር ትይዝና እኔ እኮ ይዤብሃለሁ ኮንትሪሽን ኤክስቶርሽን ታንክ ዩ ቨሪ ማች ይመስላል። እሱ እንነጋገራለን። አሁን ወደ መጣሁበት ልመለስ። ጓደኛዬ ከባዱ ምንድነው የሰጠኝ አሳይመንት አለ። አንተ የምትናገረው ፊሎሶፊካል የሆነ ነገር ተናገር ስላለው ሁኔታ ብሎኛል። ስለዚህ እሱን ላቅርብ። ፊሎሶፊካል የሆነ ፊሎሶፊ ስንል እንግዲህ ፖለቲካል ፊሎሶፊ ነው ማቅረብ ያለብኝ ማለት ነው። አሁን ከዛ በፊት አንድ ሁለት ነገር ልበል፣ ሶስት ነገር ልበል። ብዙ ጊዜ በሶስት ነው የሚከፈሉት የኔ ጽሁፎች እና አንድ አብሮኝ ኢትዮጵያ የተማረ አሁን ሜዲካል ዶክተር ነው። ምን አለኝ፣ ሁልጊዜ ጽሁፍህም ንግግርም በሶስት ይከፈላል ምንድን ነው ሲለኝ፣ አይ ኦርቶዶክስ ስለሆንኩ ነው፣ አንድም ሶስትም ናቸው አይደለም ብለዋለሁ። እና ልመለስ ወደ እንትኑ ከባዱ አሳይን ባደረገኝ ያዘጋጀሁትን ትንሽ ነገር ልበልና ሶስት ነገሮች ስለ አሁኑ ሁኔታ አውርቼ እቀመጣለሁ። የመጀመሪያው ጥያቄ የፖለቲካል ፍልስፍና ወይም ሀተታም ሆነ ፍካሬ ለማን ነው የሚቀርበው የሚለው ጥያቄ ወሳኝ ነው። መለስ ብለን ወደ ታሪክ ስንሄድ የትምህርቱ ዝክር የሚቀርበው ለልዑላኑ ወይም ለገዢዎቹ ወይም ለአስተዳዳሪዎቹ ነበር። ወደኛም ሀገር በምንሄድበት ጊዜ መንግስትና የህዝብ አስተዳደር በነጭ እባብ የተነደፈ መዳኛ የለውም ዝክረ ነገር ምሏቸውን በምታውበት ጊዜ ትንሽ አገሩን የሚያስተዳድሩትን ሰዎች ኢንፍሉዌንስ ለማድረግ ኮንስትራክቲቭሊ ፖዚቲቭሊ ለደና እንዲያደርጉ ነበር። አሁን ግን እነ ዲሞክራሲ አሁን ባለንበት ዘመን የፖለቲካል ፍልስፍና ዲስኮርስ የሚቀርበው ለዜጎች ነው። ለምን? ይህም የሚሆንበት ምክንያት ዲሞክራሲ በሰፈነበት ሀገር ከፍተኛውን የስልጣን እርከን የሚያጎናጽፈው ህዝብ ስለሆነ ነው። አንደኛ ይሄንን እንደ ባክግራውንድ ይያዝልኝ። ሁለተኛ ፖለቲካል ፍልስፍና የተለየ ወይንም የላቀ የእውነት ሞኖፖሊ የለውም። በሌላ በኩል ግን ፖለቲካል ፍልስፍና ስለ ፖለቲካል ጽንሰ ሐሳብ ወይም አይዲያልስ በተጨማሪም ስለምንኖርባቸው የፖለቲካ ተቋማት ጠለቅ አድርጎ የመፈተሽ አቅም አለው።
ሶስተኛ ፈላስፋው የጻፊውንና የአንባቢውን የተናጋሪውንና የታዳሚውን መናበብ ላይ የተመረኮዘ ነገር ነው ሌላ ውጪ የለም ከዛ ውጪ ፖለቲካል ፊሎሶፊ የለም ህዝቡ ከደገፈው ባህሉ ያረጋዋል ወይም ወደ ህገ መንግስቱ ያካትተዋል ሌላው በጣም ኢንትረስቲንግ ነገር ከኛ ማገር የሚያዘው ምንድነው በፖለቲካና በማወቅ መካከል ያለው ዝምድና ማወቅ እኮ በጎ ነገር ነው ፖለቲካ ጋር ሲመጣ ምንድነው እኔ ያውቃለውና ልግዛህ የሚል ከጀርባ አንድምታ አለው ይሄ ነው ችግሩ በማወቅና ለመግዛት በመከጀል መካከል ያለው ግንኙነት the claim to know is a claim to rule ያለዋላን ፈላስፋ ሲያስቀምጠው በፊት በአገራችን የደጃዝማቾች የትውልድ ሀረግ የመግዛት መብት ይሰጠናል ብሎ ነበር ከዛ በኋላ የተሻልኩ አብዮተኛ ስለሆንኩ እኔ መግዛት አለብኝ ነበር አሁን በቅርብ ደግሞ ያየነው ምንድነው በእሳት ከተፈተነ ጎሳ ስለተፈጠም እኔ መግዛት አለብኝ ነው እና ነገሩ ኢቮልቭ ያደርጋል ዲሞክራሲ ግን ነኝ ሶስቱን አያሰናግድም ምንድነው ነገሩ እኔ እውነት ይዣለሁና ይሄ ፕሌቶኒክ ነው ፕሌቶም ይሄን ይለዋል ፈላስፋው መሪ ካልሆነ እና መሪው ፈላስፋ ካልሆነ ሪፐብሊኩ አይረጋም ይላል ሌኒንም ደግሞ ሬቮሉሽነሪ ቫንጋርዱ ላቅ ያለ ህልውና ስላለው እሱ ማስተዳደር አለበት ይላል ሶ ማወቅ ዝም ብሎ ኤፒስቴሚክ ጥያቄ ሳይሆን ማወቅና ፓወር ያያዛሉ ለማለት ነው ግን ዞሮ ዞሮ ምንድነው የሚያደርግልን ፖለቲካል ፊሎሶፊ አንድ ሁለት ነገር የሚያደርግልን እናገርና ወደ ኢትዮጵያ ልምጣ ቸኩያለሁ ወደዛ ለሚሄድ ለምን ኤርሚያስ ቀስቅሶኛል በጣም ነው ወዘወዘኝ እድሜ አይፈቅድም ለመቀስቀስ ግን አንደኛ የተካረረ የፖለቲካልና ያመለካከት ጸብ ሲነሳ የተለያዩትን አቋሞች በጥሞና ፈትሾ አለመግባባቱ ላይ ላይላውን ሲያው ጉዳዩ አከራካሪ ቢመስልም ጠለቅ ብለው ሲያጠኑት የግጭቱ መንፈይ እንብዛም የማጣላ እንደሆነ ፖለቲካል ፊሎሶፊ ሊጠቁም ይችላል ሁለተኛ ኦሪየንቴሽን ይሰጣል ኦሪየንቴሽን is a very interesting ቃል አዝማሚያ ፍልስፍና የሰው ልጅ ከራሱ ጥቅም ወደ common good ከፕራይቬት good ወደ common good ከጎሳ ጥቅም ወደ አገራዊ ጥቅም እንዲዘዋወር አዝማሚያና ያስታውሳል ማለት ነው this is also ሶስተኛው ሪኮንሲሊዬሽን እርቅ የሚባል ነገር ቅድም ዲያቆኑ ሲናገሩ ነበር እርቅ some sort of መናበብ እርቅ ኦኬ እና ከዚህ ላይ እርቅ ላይ እንዳንደርስ የሚያስቸግር ዋናው ነገር ምንድነው ሁሉ ጊዜ the truth is the whole ብለን አንነሳም ሁሉ ጊዜ እውነት ከሁለት ወንዝ እንደምትቀዳ አንረዳም የመጀመሪያውን ያዘው ይደን እንቀሳቀሳለን ፓርሻል ይሆናል እዚህ ላይ ነው መደማመጥ አስፈላጊ ነው በመጨረሻ ደግሞ ዳያሎግ is important ውይይት የሰው ልጅ የህይወት መሰረት ዳያሎግ ላይ ተመሰረተ ሚዛናዊና ኃላፊነት ያለው አቋም ላይ ለመድረስ ከውይይት ውጪ የሚያገለግል ነገር የለም የውይይት ወሳኝ መሰረት ደግሞ ራሳችን ክፍት ማድረግ አለብን ያላሰብነው ያልጠበቅነው የማይስማማንን ነገር ለማዳመጥ መዘጋጀት አለብን we need to open up ማለት ነው ዳያሎግ ራሳችን ክፍት ባደረግን ጊዜ ሌላው የሚናገረው በመናዳመጥ ጊዜ ፈላስፎቹ እንደሚሉት ምን ይገኛል fusion of horizons የአድማስ ግንኙነት ይመጣል ማለት ነው ይሄንን ካልኩ በኋላ እንግዲህ ወደ ዋናው ነገር ልግባ እነኚህን እንዳናደርግ ግን በእውነት እንዳናደርግ ምንድነው ችግራችን ብለን በመነልበት ጊዜ እኔ አንድ ትንሽ የዛሬ 600 ዓመት የተጻፈ በሮጀር ቤክና አራት ነጥብ ላንሳ እኔ ችግር አሁንም ችግር ስለሆነ ነው ፊሎሶፊ ኦፍ ሳይንስ ላይ አሁንም እናስተምርበታለን እሱ ምን ይላል የዛሬ 600 ዓመት እያንዳንዳችን አራት ጣዖት ይዘን እንዞራለን ይላል ጣዖት ነው ብላችሁ የመጀመሪያው ጣዖት idols of the cave ይላል የዋሻው ጣዖት ዋሻው ጣዖት ሲሱ ተምሳሌቱና ሜታፎሩ ምንድነው ዋሻው ውስጥ ሆነን ነው ዓለምን የምናያት ከራሳችን ድባብ ውጪ ማየት አንፈልግም ማለት ነው ሁለተኛው idols of the marketplace የገበያ ጣዖት እንዲሁ ቃል እንገዛ ምን ስንወጣና ቃል አሰብስበን መተን በዛ እንምላለን በዛ እንገዘታለን ነው ሶስተኛው idols of the theater ይላል ጎረቤታችንን ያኛውን ለመምሰል እንሞክራለን
ራሳችንን አርግፈን እንተውና ሌላውን ለመሆን ይላል አራተኛው ዋናው idols of the tribe ይላል የነገዱ ጣዖት ይላል እኔ ምንም አይደለም ነገዴ ነኝ ወይም እኔ ምንም አይደለም ብሔሬ ነኝ አሁን እንደሚባለው አይነት ነገር ነውና እነኚህ አራቱ ማኖቆች ለመላቀቅ ራሳችንን ፈትሸን ለመሻገር መሞከር አለብን አሁን በመጨረሻ ላይ ስለ ኢትዮጵያ ልምጣላችሁ ዞሮ መግቢያው ጭራሩ ነው ሶስት ግልጥ ግንኙነቶች በጥያቄ መልክ ለማቅረብ ፈልጋለሁ አንደኛው የፖለቲካና የፍትህ ግንኙነት በኢትዮጵያ ሁለተኛው የብሔር ግንኙነት ሶስተኛው የንዋይና የሀብት ግንኙነት ላይ ነው በዘመናዊነት እሳቤ መንግስት ጠንካራ አማካይ አስተዳደር የጎለበተ አስፈጻሚ አካል በደንብ ተደራጅቶ የሚሰራ ቢሮክራሲና ሰራዊት በተለያየ መንገድ የቀረቡ የህዝብ ተወካዮች ሸንጎች በትንሹ ያዘው መንግስት ይሄ ነው ባጭሩ በተጨማሪ መንግስት ህግ ያወጣ የሚያስተዳድር ስለሆነ ሉዓላዊ የሆነ ኃይል ነው በኮንስቲቱሽኑ ላይ መንግስት ሉዓላዊ ነው የሚል አታውቅም ግን በድርጊት ሉዓላዊ ነው ዜጎቹም እንዲሁ በሞደርኒቲ ሳቢ በዘመናዊነት ሳቢ ሉዓላዊነታቸው በተለያየ ህገ መንግስቶች የተደነገገ ነው የኛንም ጨምሮ የኛ ህገ መንግስት ህዝብ ነው ሉዓላዊ ይላል አሁን ትልቁ ጥያቄ ምንድነው በሉዓላዊ መንግስትና ሉዓላዊ ህዝብ መካከል ምን አይነት ግንኙነት አለ In other words, how do you balance might and right? እስካሁን ያየናቸው በቅርብ ኢትዮጵያ ታሪክ ምንድነው የህዝብ ነው አትሊስት አፄ ኃይለ ሥላሴ ህዝብ ሉዓላዊ ነው አላሉ ደርግም በእውነቱ አላለ ኢህአዴግም ህዝብ ሉዓላዊነት የሚል ኮንስቲቱሽን ላይ ቀርጿል አንዳንዴ እኮ ግን በሶስቱም ስርዓቶች የህዝብ ሉዓላዊነት ቦታ የለው ሁሉ ጊዜ የመንግስት ሉዓላዊነት የበላይነት ያለው አሁን ምን ጠይቀው ምንድነው ለውጥ ብለን ካል ምንድነው አንደኛው ፈተናው የሚያንቀሳቅሱት ላይ የህዝብ ሉዓላዊነት እንዲከበር የመንግስት መብት በህግ እንጂ በህግ እንዲገደብና የተሰጣቸው ስልጣን ያጋፋሪ መብት ኢኔብሊንግ ራይት እንጂ ሌላ ነገር እንዳልሆነ ይሄን ማድረግ አሁን በሁለት ሉዓላዊነቶች መካከል ይሄን ነው መፈተሽ ያለብን የመንግስት ሉዓላዊነት የበታች ሆኖ የህዝብ ሉዓላዊነት በላይ ሄዷል አንድ ይሄ ነው ለተመሰሰኝ እስከሚመለከት አንደኛው ኮንትራዲክሽን ኢትዮጵያ ውስጥ ያለ ነው ሁለተኛው የፍትህ ግንኙነት ላይ ነው ሩል ኦፍ ሎው ነው ላይ ነው እዚህ ላይ ሶስት ምሰሶች አሉ ፖለቲካል ፊሎሶፈር መሆን የለብን ጠበቃ መሆን የለብን ስለ ሩል ኦፍ ሎው የምናገርበት ጊዜ አገራችንም ላይ ያለ የህግ ፍልስፍና ከሙግት እንደሚነሳ የኢትዮጵያ ህግ ፍልስፍና የዳበረው በተለያየ ስነ ስርዓት ህግ አካባቢ ሆኖ ከመሳለው አነጋገር መሆኑን እድሜ አበራ ጀንበሬ ነፍሳቸው ሊሞር ሂስትሪ ኦፍ ኢትዮጵያ ህግ ብለው የጻፉት አስተምረውናል ምንድናቸው እነዚህ ሶስት ፒለርስ ኢትዮጵያ ያለው አንደኛው በህግ ፊት ሁሉም እኩል ነው ሁለተኛው A cannot be the judge of A ዘነበች በዘነበች ጉዳይ ላይ ዳኛ አትሆንም ከአፄ ኃይለ ሥላሴ ደርግ አሁን ድረስ ያለው ኢህአዴግ በኢህአዴግ ጉዳይ ራሱ ዳኛ ነው ራሱ ይከሳል ራሱ ዳኛ ነው ደርግም የታወቀ ነው ባሰው ጊዜ ችግር ነበር ቤት ማፍረሱ እኮ አንደኛው ኢሊጋል ነው ቤቱ እሺ ኢሊጋል ነው ብለ ትከሳለህ እንጂ በቡልዶዘር ሄደህ ታፈርሳለህ ይሄ ነው ህግ የበላይነት የሌለበት ሀገር ራስ ከሰራ ራስ ተፈጽሟል ማለት ነው ሶስተኛው ኢንስቲትዩሽን ኦፍ ኤጁኬሽን ሎሮች ካላችሁ የሰው ይከለድብናላችሁ ኤጁኬሽን እሰጥ አገባ መኖር አለበት ይሄ ሚስ ያደርጋል ኢትዮጵያ ይሄ መጣልናል ነው እኔ አሁን ከመጣሁበት ሀገር ከኢትዮጵያ ብዙ የህግ ፈላስፋ ነው አስተማሪዎች ከተለያየ ቦታ የሊጋል ማይንድስ ተሰብስበው በ6 እና 7 ክላስተር ተከፋፍለው ለከቀል እየሰሩ ነው የኢትዮጵያ ህግ ሪፎርም አድርገው ወደ ሩል ኦፍ ሎው ማይ በፕሮፌሰር ጥራውን የሚመራ ነው አንደኛው ክፍል ውስጥ ለማለውበት የኔ እንኳን የአቃቤ ህግ የፖሊስና እንትን አቃቤ ህግ እና የፖሊስና የምርመራ ካሁን ወዲህ መቼስ እዛ ያለ ሰው እንደማይገረፍ ነገር ከተገረፈ እኔ ነኝ የምገረፈው ራሴ አልቋል ሩል ኦፍ ሎው ሌላው ሶስተኛው ላወራ የምፈልገው ባጭሩ የሁለተኛው የብሔር ግንኙነት ላይ ነው እዚህ ላይ በደንብ አድርገን እንመልከት የብሔር ግንኙነት እንዱ በመለመን እባካችሁ ዜጋው እባካችሁ በማለት አይደለም ጎበዝ አንድ ኢንትሮዳክሽን አንብብላችሁ በአለም ላይ የሆነው ፕሮፌሰር ኢግናቲቭ ኦፍ ሃርቫርድ የጻፈው ምን ይላል
ያኛው ክፍለ ዘመን አስደናቂ ጉዳይ ቢኖር ይላል እየተከስኩ ዓለም አቀፍ አድማሳዊነት ኮስሞፖሊታኒዝም እና ግሎባሊዝም የበላይነትን ይዛ ሲባል ብዙ መንግስታት በመፈራረስና በተለያየ የጦር አበጋዞችና ወይንም የጦር ባላባቶች መዳፍ ስር መውደቋ በጣም የሚያስገርም ነው ይላል እነ ቦዝኒያ ማታገለጥቀስ ሶማሊያ ኢትዮጵያ ማጥመጥቀስ ይቻላል ይሄ ትሬንድ ዩኒቨርሳል የሆነ ነገር አለ ኢትዮጵያ ላይ ብቻ አይደለም ያለው ነው እኔ ትንሽ እንዳጠናሁት ሁለት አይነት ብሔረተኝነት ኢትዮጵያ ውስጥ አለ ሁለቱ ብሔረተኞች የሚል አርቲክል ጽፌያለሁ ብሔረተኝነት አንድ ከዘመን አብሮት ጀምሮ የፈረንጆቹ ከኤንላይትመንት ፒሪየድ ማለት ነው በምክንያታዊነት በትምህርት በአንድነት የህብረተሰቡን ድክመቶች ለማረም ያስተሳሰብን የኑሮ ዘዴን የፖለቲካ አመለካከት ለመቀየር የተነሳ አካሄድ ነው 200 ዓመቱ ነው በተጨማሪም ዘመን አብሮት ሁለት አበይት የሆነ አስተምሮቱን የያዘ ነው አንደኛው ሰብአዊነት ሁለተኛው ዓለም አቀፋዊ አድማሳዊነት ነው የአሜሪካን ህገ መንግስት ሆነ የፈረንሳይ ሬቮሉሽን ዴክላሬሽንስ እኮ እኛ አሜሪካኖችም አላሉ we hold this truth to be self evident ነው ሰው ነው ማከለ ያለው የፈረንሳይም ሰው ነው ዴክላሬሽን ይሄ ያንደኛው የብሔራዊ አካሄድ ኢትዮጵያንም ብታው አትሊስት ነው በቅርቡ ካጼ ኃይለ ሥላሴ እስከ ኮሎኔል መንግስቱ ድረስ ይሄ ነው አካሄድ ኔሽን ስቴት ነበር ኔሽን አለ ስቴት አለ ይሄኛው መልቲ ናሽናል ስቴት ነው ሁለተኛው ብሔረሰብነት ኦራይት እና ሁለተኛው ብሔረተኝነት ልንገራችሁ የሰው ልጅ በተፈጥሮ በብሔር በጎሳ በነገር የተከፋፈለ ነው በመሆኑም እያንዳንዱ ብሔር የሚለይበት ተፈጥሯዊ አካል ጸባይ ወይም መለያ አለው ለነሱ የዘርገንድ ቋንቋ ባህል ወግ ሃይማኖት እንደመለያ የሚቀርብ ነው ብሎ ነው ለነኚህ እውነተኛ ለሁለተኛው ብሔረተኝነት እውነተኛ ይላል ፊክተ ጀርመኑ ፈላስፋ ማንነት አንተ ማን ነህ ብለህ የምትባለው ጊዜ አንተ ግለሰቡ ሳትሆን ብሔርህ ነህ okay the true self is not the individual at all it is a group the nation ይሄ ሁለተኛው ብሔረተኝነት አሁን ኢትዮጵያ ውስጥ ሶር የተጋጠመው የመጀመሪያውና ሁለተኛው ነው አንደኛ ሊናበብም አልቻለም እና ማሰብ አለም ያም እንዳለ ዝም ብለን የራሳችንን ፍላጎት አይ ምንም ነገር የለም እነኚህ ጎሰኞች ምን የዓለም ፌኖሜኖን ስለሆነ ይሄንን እንነጋገርበት ለማለት ያለው እኛ አገራችን አሁን የመጣው ችግር ሁለተኛው የበላይነትን ስለያዘ እኔ ቦስተን ብዙ አመት ስኖር ፈረንጆቹ ጋር ሳወራ አንተ እኮ እዚህ ሀገር የምትኖረው እኛ ፕሪቪሌጅ ሰተን ነው አሉ እኔ ግሪን ካርድ ሆልደር አዎ ብያለሁ ዜጋ ብትሆን ግን በመብት ይኖርሃል አሉ አዎ አዲስ አበባ ገባውና ዩኒቨርሲቲ ግራጁዌት ስኩል ሳሰበው የተወሰኑ ወጣት ልጅ መጥተውና አንዳንድ ነገር ሲባባ አንተ እኮ እኛ በሰጠነ ፕሪቪሌጅ ነው አዲስ አበባ ያለው አሉ እንዴት አርጎ እንዴት ሲንገው እናንተ ሳትወለዱ እኮ ነው እዚህ ነበር ቋንቋቸው እና ይሄ ችግር አለ ምንም ክርክርም የማያስፈልገው ነው ቅድም እሱ ያለው የአዲስ አበባ የኢትዮጵያ መዲና ለመሆኑ ምን ነገር እኮ ነው 68 ዓመት ኖርበታል እኮ እዚህ ብሎ በመንፈስ እዛ ነበር ምንም እኔ ግን ይው አዲስ አበባ ስል ሁለት ነው ያይ አንደኛው አዲስ አበባ the old city ጃኖ ጊዜ ካርታ የነበራት ደርግም ሰፋሩ የሰራት ነው ነው ከተማው የሮታ አሮምሳ ያለ 40 እና 50 ኪሎ ሜትር የሮጠው እሱ እናንተ ተዋዩበት እኔ እናንተ እናንተ ኦሬዲ ከተማው ሄዷል እና ለኦሮሚያ ሙኒሲፓሊቲ ከፍል ምን ችግር ያለ አይመስልም በበኩሌ ነው እንዳን ሸምገል ያለ ሰው ነው እና ሁለት ብሔረተኝነት አለ እናስበው በመጨረሻ የነዋዩ ጉዳይ በጣም የሚገርም ነው ነዋዩ ምንድነው የነዋይ ግንኙነቱ ፍትሃዊ የሆነ የነዋይ ክፍፍል ላይ ለመድረስ የሚያስችል ጤናማ ውድድር የኩል ተጠቃሚነት በችሎታና ስራ ላይ የተመሰረተ ነገር መፍጠር አለብን ትልቁ ችግር ይሄን ንብረትን በሚመለከት ምንድነው አሁን ለምሳሌ ወደ ህዋት ወንጌል በትግል ዘመናቸው አሸንፈው ያገኙትን በሙሉ በምርኮነት የራሳቸው ያደርጉ ነበር ይሄ ነበር ሞደስ ኦፐረንዳቸው መንግስትም ኮኑ በኋላ በሙሉ አገሪቱ ምርኮኛ ናት እኛ ይዘናታል የሰው ልጅ ነው መፈክሩ ይሄ ነው የሰው ልጅ ኃይልና አቅም ሲኖረው የመግዛት መብት ተፈጥሮ የለገሰው ጉዳይ ነው ፍትህ በእኩያሞች መካከል የሚገኝ እንጂ
ጉልበተኛ የፈለገውን ሊወስድ የተሸነፈ የሚችለው ሊሰጥ ነው አሬንጅ ይሄ መሰበር አለበት አሁንም እኮ አሸንፈናል እኛ የበላይ ሆነናል ስለዚህ እንዴት ነው የምትጠይቁን ያየነው ሁሉ እኮ የኛ ነው አይነት ይሄ እዚህ ፍልስፍና መንገድ ይመስልኛል እና ይሄ መታረም ይኖርበታል ነው እንጥርጥር የለው ሶስተኛ we need to be very very careful እንደገና ደግሞ predatory elite እንዳንወጣ ይሄ predatory elite አዳኝ አግበስባሽ በጣም selfish የሆነ ከፖለቲካ ኃይል ጋራ ካሊብሬት የተዋሃደ predatory elite ለብቻው አቅም የለውም አንጎልም የለውም ሰርቫይቭም አያደርግም ግን ፖለቲክሱን ሞኖፖላይዝ ያርጉ ከያዙ ሰዎች ጋር ያን ሳንቲም ገጽታ ሆኖ አገሪቱን ዘርፏል አገሪቱ ከአቅሟ በላይ ዘርፋለች ምንም ጥርጥር የለውም እና ለመጨረስ ያህል አሁን ቶሎ ጨርስ ብያለሁ ቶሎ ጨርስ ባል ቶሎ መጨረስ ያለብኝ አንድ ግጥም አለ ትዝ የሚለኛል ልጅ ሞቷል አሁን ኬንያ ምን ይል ነበር እስኪ እንግዲህ ልጀምረው ይላል መጀመር ይሻላል ነው መጨረስን ካልታደሉ ይላል ጨርሻለሁ